የተለያዩ ነገሮችን ዲስከስ ማድረግ አለብን ብለን ስናስብ ብዙ ጊዜ ተገናኝተን እንወያያለን። ቆየን ጅማ ዩኒቨርሲቲ ማብረን ነበርና ለምን ይሄን ነገር ካሜራ ጀስት ፊት ለፊት ካሜራ ይደረግና ይሄን ንግግራችን ተቀርጾ ሰዎች ጋር ይድረስ? በተለይ የማናወራባቸው ነገሮች አሉ። ለምሳሌ የመጀመሪያው ክፍላችን የነበረው እስልምናና የባህል ስምታ አረዳድነውና በትንሹ የእስልምናና የባህልን ሚስኮንሴፕሽን በትንሹ እንዳስስ ሞከረ ነበር። የማይነኩ ሰዎች ለመናገር የሚፈሩት ግን በየቤቱ የገባ ጉዳይ አለና ትንሽ ለመነካካት ለመሞከር ነበር። እንግዲህ ሀብለን የጀመረው ትዝ ይለኛል ትሬኒንጉን ስንቀረጽ፣ ምክንያቱም እኔ ትንሽ ካሜራ ላይ የሆነ ከዚህ በፊት የተለያዩ ቪዲዮዎችን ስለተሰራ አይከብደኝም። ግን ሁለቱ በጣም ሻይ ናቸው፣ በቃ በጣም አይናፋር ናቸውና እነሱ ራሱ አምነው ሐሳቡን ስንነጋገር ያ በቃ ነገ መጀመር አለብን እየተባባልነውና ዚስ ማች ሐሳቡ ገዢ ሆነ የሚጀምረው ከራስ ነው። ራሳችን ጋር አምነነው ይሄ ነገር የምርም ሰው ጋር ሲደርስ በትንሹ 0.1% ሊሆን ይችላል ይሆን ነገር ከፈጠረ ብለን ነበር የጀመረውና ዛሬ ያው አንድ አመታችን ነው ማለት ነውና አልহামዱሊላህ ከማለት እጪ ሌላ ደስታ የሚገልጽበት ቃል አለ ይመስለኝ። አልহামዱሊላህ ረብ አልዓለሚን። ኦኬ
ጥያቄ ግን ኮዚ ደስ የሚል ጀርኒ ነበር ያሳለፍነው። ብዙ ነገሮችን አይተንበታል። ብዙ ሰዎችን ሀሳብ እንድንሰማ አድርጎናል። ደስ የሚል ጀርኒ ነበር። አንድ አመት ቶሎ መድረሱ በጣም ሁላችንን ማስገርሞና ሳናስበው ነው የጀመርነው። ማለት ሳናስበው ስላችሁ ቶሎ ነው የገባንበት እና ቶሎ ወደ አንድ አመት አኒቨርሰሪያችን ደርሶ ማየቱ በጣም ትልቅ ነገር ነው ለኛ። አልሐምዱሊላህ። ራችን ላይ ኮዚ እስካሁን ድረስ በድምሩ 34 ኤፒሶዶችን በኮዚ ኮፊ ቶክስ ብቻ አድርሷል። ኮዚ ብቻ ሳይሆን ጎን ለጎን ዋንቲው ቻናል ላይ ነው የሚተላለፈው። ዋንቲው ያለን ጊዜ አሁን ብቻ ነው ማለትን ያመላክታል። እጅግ በጣም ብዙ ቪዲዮዎች፣ አነቃቂ ቪዲዮዎች፣ ረመዳንን የተመለከቱ እና ጊዜያዊ የሆኑ ቪዲዮዎችንም ወደ ተመልካች አድርሷል። ኮዚ ግን ለየት ያለ ከለር ስላለው ኮዚ ለብቻው ሴሌብሬት እያደረገ ነው እንጂ ዋንቲውንም በዚህ ሴሌብሬት እናደርጋለን ለማለት ያክል ነው። ከ34 ኤፒሶዶች ውስጥ እንግዲህ ምን ያክል አይተናል የቶሎ ደስ ያለንለው በየገላችን እናስብበታለን ማለት ነው። ሀያትን ቅድም ሀሳቧን በደንብ አላስገለጽኳትም ይመስለኛል። ሀሳቧን ጨምራም ትገልጽልናለች። ግን የኮዚ ሀሳብ ምንድን ነው ሲነሳ? አላማው፣ ታርጌቱ፣ ማንን ታርጌት አድርጎ ነው የተነሳው? ማን እንዲመለከተው የሚፈለገው? ምን አይነት ሀሳቦች ናቸው እንዲነሱ የተፈለጉት? ባጭሩ ኮዚ ምን ላይ ለየት ያደርገዋል የሚለው ጥያቄ እንዲመልሱልን እንፈልጋለን። ሀያት በደንብ ማውራት የፈለገች አይመስለኝም። ግን ቅድም እንዳልኳቸው ነው ኮዚን መጀመሪያ ስናስበው ከዚህ በፊትም ትውውቃችን የቆየ ነው። ስለዚህ ቁጭ ብለን ብዙ ጊዜ እናወራለን። የተለያዩ ሀሳቦች ላይ የምናወራው ለምንድን የምትሰሙት ችግር አለ አይደለም? አሴ ኮሚኒቲ ወይም ለማህበረሰብ ብዙ ችግሮች አሉ። አውርተን ብቻ አይደለም ሶልቭ የሚደረጉት። መጀመሪያ ጊዜ የመጀመሪያው እርከን ማውራት ነው። ችግሮቻችን ላይ መጀመሪያ ስናወራባቸው ነው ወደ ሶሉሽን የምንገባ ወይ ወደ መፍትሄ የምንገባው የሚል ሀሳብ ነው ሶስታችንም ጋር የነበረው። እና ትልቁ ኩዌሽን የነበረው እንጀምር ሳይሆን ስንጀምር የት እንጀምር፣ ካሜራ ከየት ይምጣ የሚለው ነገር ነው። ሀሳቡ ከሱ አልፏል። መጀመሩ ላይ ሶስታችንም ተስማምተን ነበር። ስለዚህ ካየን ከምናያቸው ችግሮች ዝም ብለን ቁጭ ብለን ከምናወራበት ከሰው ጋር ዲስከስ እናደርግና ችግሮቹን መፍትሄ እናበጅለት፣ መፍትሄዎቹን ደግሞ አብረን እናምጣቸው፣ ከዛም ወደ መሬት አውርደን እንስራባቸው ከሚል አንጻር ነው። ምክንያቱም አንዳንድ ቤት ችግሮቹን ራሱ የሚያወራለት የለም። ይደርሰናል በውስጥ መስመር፣ አዎ በቃ እኔ ቤት ያለውን ነገር ነው እያወራቸው ያላችሁት ምናምን የሚሉ አሉ። እና ማውራቱ ነው ትልቁ ስራ። ስለዚህ ጅማሯችን ያለን ጊዜ አሁን ብቻ ነው ይላል ዋንቲዩብ። እና ጊዜው አሁን ነው። ነገ ምናምን የሚባል ነገር የለንም። ዛሬ ካልጀመርን ነገ ምን አለን? አሁንም ኤፒሶዶቹ 36 ኤፒሶዶች ናቸው። 36ቱ ኤፒሶድ አሁን ብቻ አይደለም። ዩቱብ እንሻላ እኛ ሞተንም ያስቀራቸዋል ብለን የምናምነውን ቪዲዮ ነው የምንሰራው። ዲስማሽ ለዛ ነው በጣም ተጠበንበት። ስቱዲዮውንም ለማሳመር በቀላሉ በትንሹ ትንሽ ነገር ዲሊቨር ለማድረግ የተነሳ ነው። እና ያው ጥያቄው እንደዛ መሰለኛል። ናዱ ብዙ ተናግራለች። ግን ሞር እኛ ይህንን ነገር የጀመርነው የወዙ ያለበትን ችግር እኛም አለብን ለማለት ነው። እና እናንተ ፊል የምታደርጉት ነገር እኛም ፊል እናደርገዋለን። ዲፕሬሽኑ እናንተ ጋር ብቻ አይደለም እኛ ጋር አለ። ፔኑ እናንተ ጋር ብቻ አይደለም ፔኑ እኛ ጋር አለ። በቃ ፊል እናደርጋለን። እና ወደ ከግቢ ወጥተን ወደ ሪል ወርድ ስንገባ ሰው ያለበት እና እኛ ኢማጅን የምናደርገው ነገር አንድ አልነበረም። ያገኘነው ነገር ያን ነበረም ነው። ያንን ችግር እርስ በርስ ስናወራ ሁላችን ጋር አለና የሆነ ነገር ማድረግ አለብን። ለዚህ ኡማ ትንሽ ነገር ቢሆን ትንሽ ነገር ብትሆን የሆነ ነገር ማድረግ አለብን ብለን ነው የጀመርነው ይህን ነገር። አልሐምዱሊላህ አንድ አመት አለፈ። ብዙ ቴክስቶች ይደርሱናል በውስጥ መስመር። እኛም ፊል የምናደርገውን ነገር ነው እያወራችሁ ያላችሁት። ብቸኝነት እኔ ብቻ ነበር እንደዚህ የሚሰማኝ የነበረው ምናምን ብለው የሚያወሩ ሰዎች ነበሩ። ግን በቃ ይህን ነገር ስናይ አልሐምዱሊላህ በቃ ደስ ይላል። እንደ ኮዚ ከእናንተ በተጨማሪ ደግሞ ከምታነሷቸው ሀሳቦች አንጻር ትንሽ አንዳንዴ ከበድ የሚሉ በተለይ ለሙስሊሙ ማህበረሰብ
ጠንከር ያሉ ሁለተኛው ሲዝን ላይ ደግሞ ሲሆን እደም ጠንከር ይያሉ የመጡ ኢሾች ሲነሱ ነበርና ምን አይነት ፊድባኮች ነበሩ? ኦዲየንሱ ምን ተሰማው? ምክንያቱም እኛ እንደ ኖርማል እናንተ አካባቢ ስላለን ሌላው ሰው ምን ሊሰማው እንደሚችል አናቅምና ውጭ ያለው ግን ኦዲየንስ አጠቃላይ ምንድን ነው የተሰማው የሚለውን ነገር ባጭሩ ከአህላም ጀመረ። ቅድም እናዱ እንዳላት ነው ሰው ጋር ያለው ኢሹ ማለት እኛ ጋር ያለው ሐሳብ እኛ ጋር ያለው ጭንቀት ከግቢ ከወጣን በኋላ ያገኘነው ያጋጠመን ሪያሊቲ ሁሉ ነገር ኦዲየንሳችን ጋር ነበርና እነሱም ጋር ያለው ጭንቀት ዲፕሬሽን ሊሆን ይችላል አንግዛይቲ ሊሆን ይችላል እኛም ጋር ስላለ አንድ ላይ ዲስከስ እናደርገው ችግሩ ለውጥ ያመጣ ይችላል መፍትሄም ሊኖር ይችላል ብለን ነው የገባነው። ስንገባ ብዙ እንዳሉት ብዙ አይነት ኮሜንቶች ይደርሱናል። እኛም ያለፍንበት ነገር ነው እንደዚህ ነገር አስቤ ነበር መጥፎ ነገሮችን እንዳስብ አድርጎኝ ነበር ይሄ ሲቹዌሽን ብለው ብዙ ሜሴጆች ይደርሱናልና በቃ ለብቻችሁ አይደላችሁም እኛም ይሄን ነገር አልፈንበታል እናንተም ታልፉበታላችሁ የሚያልፍ ነገር ነው ግን እነዚህን ሲቹዌሽኖች ስናልፍ በሳይኮሎጂያችን እንዳይጎዳ እናሳልፈው ነገር በጣም ከባድ ስለሚሆን ሳይኮሎጂያችንን ያስተማመን እንዲሆን ነው ሁላችንም ኮሚኒኬት ያደረግን ለእንትኖቻችን ምን ነግረው ለኦዲየንሳችንና እንደዛ ነው የጀመረው። ኦዲየንሳችን እኛ ያለንበትን ችግር እነሱም አሉባቸው እኛም እንደዛ ነው። ለመጀመሪያ ክል ቅድም ስለ ታርጌት ግሩፕ አውርተሽ ነበርና ብዙ ሰው ኮምፕሌን የሚያደርገው በተለይ እኔ ጋር የሚደርሰው ሜሴጅ የምታነሱት ሐሳብ በጣም ትልቅ ነው ግን ሰብስክራይበራችሁ ትንሽ ነው ቪዋችሁ ትንሽ ነው የሚል ብዙ ፊድባክ ነው የምናገኘውና የሰብስክራይበርና የምንድነው ላይክ ምናምን ጉዳይ በኋላ ባወራው ግን ታርጌት አድርገን የተነሳ ነው ኦልሞስት ዩቲዩብ ላይም ያለ ግን ቲክቶክ እና ኢንስታግራም ላይ ያለ ኮሚኒቲ አለ ወጣቱ ያለው እዛ ነው። ብዙ ጊዜ የተለያዩ መድረኮች ሲዘጋጁ እስላማዊ የሆኑ መድረኮች የሚመጡት እዚህ አካባቢ ያሉ ሰዎች ናቸው ኮመን ፌስ ነው ምናየው ፊት እነዛ ሰዎች ግን በተለይ ዲፕሬሽን ውስጥ ያሉ ሰዎች ሱስ ውስጥ የገቡ ሙስሊሞች ማን ነው የሚያናገራቸው የሚለው አንድ ትልቅም አላማችን ነው። ስለዚህ ታርጌት አድርገን ትኩረት ሰጥተን ቲክቶክ ላይና ኢንስታግራም ላይ ነው ሞር እንደም አክቲቭ ምን ሆነውና ቲክቶክ ላይ ያለው ማህበረሰብ ያው የሆነ ዊርድ ነገር ይወዳል ዊርድ ምንድነው ይሄ የሆነ ደባሪ ነገር ነው የሚወደው ቫይራልም የሆነውም እንደዚህ አይነት ነገር ነውና በስነ ስርዓት ፎከስ አድርገን እኔ ለምሳሌ የሆነ ኤፒሶድ ሳስብ ለቲክቶክ የሚሆን ንግግር አዘጋጃለሁ ምክንያቱም ሰው ጋር መድረስ የሚቻለው ቃለላ ቃለ ረሱል ተብሎ አይደለም እዛ አካባቢና ግዴታ በእነሱ ቋንቋ ለማናገር ምን ተቀማቸው ነገሮች አሉ። ለምሳሌ ስለ ሱስ ሲወራ በስነ ስርዓት እኔ ያደኩት የጅማ ማህበረሰብ ስለሆነ የማውቀው ነው ማውራው የሚደበቅ ቤተሰብ ጋር ይቅር የሚባለው ነገር ቤተሰብ ጋር ይቅር የሚለው ነገር ወደፊት አመጣዋለሁ ማለት ነውና በጣም ደንግጠው ነበር ኮሜንት ላይ ኤክስፔክት ማይደረግ ስላላደረጉን በተለይ ደግሞ ሀያት ነጋሽ ኒቃቢስት ስለሆነች ትንሽ ለኒቃብ ያለው አረዳድ የውን ታቁታላችሁ እና ምናወራው ነገር በጣም ደንግጠው ነበር በቃ ሁሉም እኮ የሚያወራው ነገር ነው የሚያቀው ነገር ነው ግን ስናወራው የሚያሰለግጥ ነገር ሆኖባቸው አግኝተውታልና ዋናው መድረሱ እንደሆነ ስለፈለግን የሚያስቆጣ እንት ነገሮች አውርተን አናቀም ግን የሚቆጡ አሉ በሐሳባችን አብዛኞቹን እንደማይመጥፎ ኮሜንቶችም ያው እንደልታለው ነው በተለይ እና ብቻ ታርጌታችን እዛ ቲክቶክ እና ኢንስታግራም ላይ ያለው አካባቢ ስለሆነ ለዛ ነው ዩቲዩባችን ብዙ አክቲቭ ያለው ነው ኢንሻአላ ከዚህ በኋላ አክቲቭ ይሆናል። የላይክ እና ሰብስክራይብ ነገር ሲነሳ ያው ለእናንተ ሲሆን ብዙ ላይክ አያስፈልግም እናም ነገር ተባለ እንጂ አሁን እኔ ፐርሰናሊ በሁሉም ዲቫይሶቼ እና በሁሉም ጉግል አካውንት ሰብስክራይብ አድርጌ ከጨረስኩኝ በኋላ ነው ማይክ የተፈቀደልኝ ለማንኛውም እሺ ወደ ቀጣዩ ጥያቄ ከመግባቴ በፊት
ያው ከመድረክ ጀርባን የሚያቅ ሰው ማምጣት እንግዲህ ያስቸግራል። ምንም ልረዳችሁ አልችልም። ሲዝን 1 ላይ ሁሉ ጊዜ ካስተዋላችሁት ቡና ይቀዳ ነበረ። ቡና ሲቀዳ እንዴት ነው ኦዲየንሱ ቺት አልተደረገም ወይ? በቡና ፋንታ አንዳንድ ሌላ ጥቁር ነገሮች ኮካ ነገር ምናም የተደረገበት ቀን የለም ወይ? ጥያቄ ነው ማለት ለኦዲየንሶቻችን ኦተንቲክ መሆን አለብን ብዬ ነው። እና ከዛ በተጨማሪ ጎን ለጎን የአሁኑ ጥያቄ እየመለሳችሁ ስለ ኮካው እያወራን ያዝናናችሁን ደግሞ ኮሜንቶችም ያው ሶሻል ሚዲያ እስከሆነ ድረስ መቼስ ገጠመኝ ብላችሁ አትመልሱልኝም፣ ግራ እንዳትጋቡ። ግን ኮሜንቶች ግን ይኖራሉ በእርግጠኝነት። ቲክቶክ ላይ በተለይ በጣም ብዙ አኖኒመስ ሰዎች ስለሚኖሩ ያዝናናችሁ ኮሜንቶች ካሉ እነሱንም። አንዳንዴ ቡና ማግኘት ያስቸግረን ነበረ እና በኮካ ቡናውን በኮካ እንትንል ነበረ። በኮካ ነበር የምንጠጣው እንጂ ቡና እየጠጣን ነበረ። እና አንዳንዴ ባዶ ሲኒ የምናስቀብጥበት ጊዜ ነበር። እንደው የሆነ ታይም ሲኒው ራሱ ሲኒ ሳላስበው እንትን ብየዋለሁ መጥቼ ወድቋል ነው። እና እንደዚህ አጋጣሚዎች አሉ። ብዙ የሚያስቁ የሚያስደነግጡም ኮሜንቶች ነበሩ። እኔ የማረሰው ናዲያን የሳድዬ እህት ነሽ ምናምን ያሏት እሱን ነው የማረሰው። ላልገባችሁ ሰዎች ሳድዬ ያለችው ሳዳት ከማለት ነው። የሆነ ቪዲዮ እናሳያቸዋለን፣ አካትቸዋለሁ። የተቀናበረ ቪዲዮ አለ። ምን ላይ ነበር ባለ ጤናማ ያልሆኑ ግንኙነቶች የሚላለ ፒን ያደረግነው ኤፒሶዳችን ሲዝን ዋን ላይ እና እዛ ላይ ነው። ስለ ሱስ ነው እንጂ ሱፓርት ላይ ነው። ሱስ ስለ ቅድም ስለ ሳውራስ የጫት ጫት አካባቢ ማለት በደንብ ነው ያደጉትና እኔ ሳይሆን ማህበረሰቡ ስለማውቀው አወራሁኝ። ያው እኔ ሳውራ ፈጠን ብዬ ነው የማወራው፣ ስሜታዊ መሆናለው ሹቲንግ ስገባ መሰለኝ። ብቻ ስለ ጫት ነው ያወራሁት። ከዛ በጣም ብዙ ሰው ተቆጣ፣ ምክንያቱም አብዛኛው የአዲስ አበባ ማህበረሰብ የሚቅም ሆኗል። እና በቃ እንደውም አንዱ መጥቶ ሁላችሁም ቃሚ ናችሁ እንደ የምትቆጡ ካላችሁ ቃሚ ናችሁ ማለት ነው ምን ተባለ እንደውም። እና ኮሜንት ላይ ቺማ የሳዳት ከማል ሚስት ናት ነው የተባለ። እንደውም እህት ናት አይደለም እንደዛ ተባልኩና ማድረሰው እኔም እሱን ነው። ብዙ ኮሜንቶች አሉ በተለይ በኡስታዞች ምናምን። አቡበከር አህመድ እህት ናት ልጅ ናት ተብያለሁ እኔ ስለምፈጥን ሳወራ። ቲክቶክ ላይ ነው ብዙ ኮሜንቶች ያሉት፣ አክቲቭ የምንሆነው እዛ ላይ ስለሆነ እንደዚህ ቫይራል የሆኑ ቪዲዮቻችን ብዙ ኮሜንቶች አሉት። ገብታችሁ እናንተ ብታይ ደስ ይለናል። አህላም እንትናችን ላይ ሹት ስናደርግ ወመር አለና ፊት ለፊት እንደዚህ ፈንድሻ ይቀመጣል እና እየተቀረጽን ሀያት ኒቃማን ወደ ላይ አድርገው አንድ ፈንዲሻ ውርውር ስታደርግ እያወራን ነበር ሁለታችን። እና ገብቷል እንትን ውስጥ እና ኢዲት አድርጋ ወደ ያወጣች። በብዛት እኔ ቲክቶክ ላይም ሆነ ኢንስታግራም ብዙም ኮሜንት እኔ ላይ አላገኝም። ሁለቱ በጣም ፌመስ ናቸው። በተለይ ሀያት በኒቃብ ውስጥ እንትን ስለምትታይ በቃ ብዙ የምታወራውን ነገር ኮት አድርገው ያወራሉ እና የናዱም የሆነ ያወራችውን የሆነ ቪዲዮ ላይ ቫይራል ሆኖ ቮይስ ተሰርቶበታል እና በጣም ፌመስ ናቸው። እሺ፣ እኔ ደግሞ ፐርሰናሊ ናዲያ የተቆረጠችው የተባለው ቪዲዮ ያዝናናኛል በጣም። ካፕሎች ሻይ ቡና እንባባላለን እያሉ አለችና ከዛ ሻይ ቡና ይባባላሉ፣ ዛሬም ነገም ሻይ ቡና እየተባባሉ ይቀጥላሉ። እዛ 10 ዓመት ሙሉ ምን እያደረጉ ነው ሲባል ከጎን አንዳቸው ሻይ ቡና እየጠጡ ብለው እንትን ብለዋልና ኤዲቲንግ ላይ በተለይ በደንብ እየተዝናኑ ነው የሚቀርጹት። ሹቲንግ ላይ ብዙ የሚያዝናኑ ኮሜንቶች ነበሩ። ብዙ ቢሃይንድ ዘ ሲንም የሚያዝናኑ ነገሮች አሉ። ግን ካለን ጊዜ አንጻር አጠር አድርገን ለመቀጠል ያክል ወደፊት ኮዚኔትን ጠብቀው ከእንትኖችም ጨምሮ ከተደራሽነትም አንጻር ጨምሮ መጀመሪያ ላይ እኔ እስከማውቀው ድረስ ኮዚ ዩቲዩቡን ስፖንሰር ማስደረግ ውስጥ ማስደረግ የተለያዩ ሚሶች ላይ ተደራሽ ማድረግ ይቻል ነበረ። ግን
ያለን ጊዜ አሁን ብቻ ነው በሚለው መርህ አሁን ይጀመር ጀስት ቢያንስ ስራውን ለማመደው ኳሊቲውን የሚያያዘ ይሄድ እኛም ኮንቨርሴሽኖቻችን በደንብ ማቹር ያደረጉ ይሄዱ ከዛ በኋላ ደግሞ ይደርሳል ያው ሰብስክራይበሩ ፌመስነቱ ቫይራል መሆኑ ተደራሽነቱ የምር ደግሞ አላማው የሆነው ተደራሽነቱ ሐሳቦቹ መቀየራቸው ይደርሳል ተብሎ ነበር የታሰበው አሁን ግን ከዚህ በኋላ ምንድነው ምን እንጠብቅ ከአንድ አመት በኋላ ኔክስት ስቴፕ ምንድናቸው የሚለው ከነሱ ምስማን ተደረገ ከዚህ በኋላ ብዙ ነገር ፕላን አድርገናል ኢንሻአላህ ያው ከዚህ በኋላ ይሄኛው ኮዚ ኮፊ ቶክ ሲቀጥላል ሌላም ፕሮግራሞች የሚጨመሩ ይኖራሉ እንደ ኮዚ ኮፊ ቶክስ ተጨማሪ የፓናል ዲስከሽኖችን አስበናል ሪሰርቾችን እና ይሄ የሪዲንግ ክለብ እና የተለያዩ ክለቦችን እንጀምራለን ብለን እናስባለን ኢንሻአላህ ሞር ደሞ ናዲያ ታስረዳችሁ ቺ ዛሬ አንደኛ አመታችን አኒቨርሰሪ ማክበር ብቻ ሳይሆን ኮዚን የትኔው ስንል ቀደምም ኢንቱ ስለ ኮፊ ሾፕ አውርታለች እኔ በጣም ቡና ወዳለሁ ባይዘውና ቡና ብቻ ሳይሆን ቡና ለሞዴል ሳይሆን ቡና ላይ የሚነሱ ሐሳቦች አንኳር ስለሆኑ ነው ብዙ ጊዜ ካየን የኢትዮጵያ ካልቸር ላይ ሀሜቱን አውጥተን እናቶች ተሰብስበው የሚያወሩት የተለያዩ ኮፊ ሾፖች ብንሄድ በጣም ዲስከስ የሚደረግበት ቦታ ኮፊ ሾፖች ነው ስለዚህ ኮዚ እንደ ሎንግ ታይም ፕላን ኮፊ ሾፕ ይኖራል ሾርት ፕላን ግን ከዚህ በኋላ አንድ አኛ አመታችንን ስናከብር ከዚህ በኋላ ኮዚ ኮፊ ቶክስ ፕሮግራም ብቻ ሳይሆን የሚኖረው መሬት ላይ ወርደን ልክ እንደዚህ አይነት ይሄ ጀስት የቤተሰብ ፕሮግራም ስለሆነ ነው እንጂ ፓናል ዲስከሽኖች ይኖራሉ ከዚህ በኋላ ሜቢ እናሳውቃለን ግን ከሁለት ወር ከሶስት ወር በኋላ የሚዘጋጅ ፓናል ዲስከሽን ይኖረናል ብዬ አስባለሁ የተለያዩ ዘርፍ ላይ ለምሳሌ እናቶችን ብቻ ሰብስቦ ወጣቶችን ብቻ ሰብስቦ ትሬኒንግ ብቻ ሳይሆን በስነ ስርዓት ዲስከስ እናድርግ ከዚህ በፊት ያው ዩቲዩብ ላይ ነው አሁን ደግሞ ወረድ ብለን ህብረተሰቡ ጋር መሄድ አለብን መድረስ አለብን ብለን ስላሰብን ፓናል ዲስከሽኖችን አስበናል ኢንሻአላህ ሌላው ቀጣይ አብረን ከእናንተ ጋር የምንሰራው ሁለት ክለቦችን ለመሰረት ነው ኢኮዚ ቲም ውስጥ አንደኛው ሪሰርች ቲም ነው እንደ ኢትዮጵያ በጣም የሚጎለን ነገር የሪሰርች ጉድለት ነው እኛም በጣም የምንቸገረው ኮዚን ስናዘጋጅ ከመጻፍ ውጪ ብዙ ሪሰርቾች ያስፈልጉናል እኛ የምናወራው አካባቢያችንን ጓደኞቻችንን አይተን ብቻ ነው ግን ሪሰርች ቢኖር ብዙ ነገር ያቀልልናል ብለን እናስባለን የተለያዩ ማህበራዊ ጉዳዮች ላይ ለማውራት ሪሰርች የሆነ ሪትን የሆነ በዚህ ፐርሰንት የሚል አኩሬት የሆነ ነገር ያስፈልገናል ብለን ስላሰብን ለአንድ አመት ከዚሁ እዚህ ቤት ውስጥ እናቋቁማለን ብለን አስበናል የሪሰርች ቲም አንድ አካባቢ ላይ አንድ ቦታ ላይ ችግሮቹን ከነ መፍትሄዎቹ ሪሰርች ተዘጋጅቶ በሚቀጥለው አላህ ካደረሰ አኒቨርሰሪያችን ላይ አኑዋል ኮንፈረንስ አዘጋጅተን እዛ ላይ የምናቀርብ ይሆናል ማለት ነው ስለዚህ ሪሰርች ቲም እናቋቁማለን ሁለተኛው ቡክ ሪቪው ነው ኮዚ ጀስት ሲዝን 2 ቡክ ሪቪው ብለን አንድ ከአላህ ጋር የሚልን የማህመድ ሰይድ ኤቤክስን መጽሐፍ ሪቪው ያደረግን ነበር መጽሐፉ ቀላል ስለሆነ ነው የመረጥነው ግን በጣም የቡክ ሪቪው ፕሮግራሞች ያስፈልጉናል ብለን ስለምናስብ ክለብ ለምን አናቋቁምም ሌላ ደግሞ ሹት የማይደረግ ሁሌም እየተገናኘን መጽሐፍን ሪቪው እናደርግ ደግሞ አብረን ሌላ ቲም ፈጥረን እነሱም ሌላ ቲም እየፈጠሩ መጽሐፎችን ምንከለስበት ፕሮግራም ወይም አንድ ቲም ክለብ እንፈጥራለን ማለት ነው ስለዚህ እዚህ ውስጥ ዝም ብላችሁ ሳይሆን የመጣችሁት ከሁለት ቲም ውስጥ እንድትገቡ ነው ማለት ነው ወይ ሪሰርች ቲም ነው የምትገቡት ወይ ቡክ ሪቪው ክለብ ውስጥ ነው የምትገቡት ማለት ነው ኢንሻአላህ እነዚህ ሁለቱ አሉ ያው የመድረክ ፕሮግራሞች ሌሎችም የሚቀጥል ይሆናል ኢንሻአላህ ሌላ አህሊምትዩ ነገር አለ በተለይ ስትሬስ አውት ማድረግ የምፈልገው ፖይንት የሪሰርች ክለቡን በኮዚ ስንሰራ ማለት ነው ብዙ ሪሰርች ማድረግ ይኖርብናል ብዙ መጽሐፍ ኦር የሆነ ሰርች አድርገን ለማግኘት ያለብን ጥናቶች ሊኖሩ ይችላሉ በተለይ ሳይኮሎጂ ላይ ስንሰራ በጣም ተቸግረን ነበር ምክንያቱም የሆነ አሜሪካ ውስጥ የሆነ ስቴትን
ኢንክሉድ አርጎ የተሰራ ሪሰርች ነው ያለውና እኛ እዚ ኢትዮጵያ ውስጥ አዲስ አበባ ውስጥ ነው ያለውና የሆነ እንትን ያረጋል ይከብዳል ዲሳይድ ለማድረግ ኮንክሉድ ለማድረግና በጣም ያስቸግራል ካለን ኤንቫይሮንመንት አንጻር ነው ያየን ሪሰርች የራሳችን እንትን አድርገን ነው ምናወጣውና የሪሰርች ክለቡ በጣም አንደኛ ስትሬስ አውት ማድረግ የምፈልገው ፖይንት በተለይም ደግሞ የዛሬው አቀን በዚህ መልኩ ለየት ባለ ሁኔታና በአማራ ቦታ ላይ እንዲደጋጅ ስፔሱን ያመቻቸልንን ወንድም ሀምዛ አሊ በርገር ክራሽ እጅግ በጣም አድርገን የእውነት ከልብ እናመሰግናለን። ጥቂት ኮንትሪቢዩሽን ነው ያደረገልን። እንደዚህ ፈታ ብለን እየተጫወትን አንደኛ አመታችን እንድናሳልፍ ስለዚህ በርገር ክራሽን እየመጣችሁ ቀለስ ይመከራል። ከዛ በመቀጠል ግን ያው ሴሌብሬሽንም ስለሆነ ሴሌብሬሽናችን በደንብ ደመቅ እንዲል ዘንድ ደግሞ በመሐከላችን ወንድም ማሊ አክመል ይገኛል። በነሽዳ ትንሽ ያዝናናል። እሺ መጫወትላችሁ ነሽዳ ቢኖሩ ኑሮ የሚለው ነሽዳም ታስተውሱት ከሆነ ሊቃ ሁለት ላይ ቀረበው ቢኖሩ ኑሮ ያለሙ ጀማል መቼ የምድሩ ሚዛኒ ዘማል ሐቀኛ ወድቆ ፈሳዲ ዘማል ሐቀተጥሎ ፈሳዲ ዘማል ቢኖር ኖሮ ያለሙ ጀማል ሐቀተጥሎ ፈሳዲ ዘማል ቢኖር ኖሮ ያለሙ አለቃው በሕክማቸው ቃል በረጋ ሊቃው ቢኖሩ ኖሮ ያለሙ ጀማል መቼ የምድሩ ሚዛን ይዘማል ሐቀኛ ወድቆ ፋሲቂ ሾማል መች እንደ ሐላል ፈሳዲ ዘማል አመሰግናለሁ።